አባቶችን ጌታ ይባርካቸው ያከብራቸው። በባለስልጣኖችና በሹማምንት ፊት በፈራጆችም አደባባይ ፍቅርን መወደድን ያድላቸው ዘንድ እኛንም ኃጢአታችንን ይቅር ይለን ዘንድ ጸልዩ። በሥጋ በደዌ ነፍስ ለደከሙትና ለተቸገሩ ለባልቴቷ አባት እናት ለሞቱባቸው ለድሆች ልጆችና ለተጨነቁ ሰዎች እርሻ ላረሱ ዘር ለዘሩ ለሚሸጡ ለሚገዙ ለተጨነቀችም ሰውነት በማናቸውም ቦታ ሁሉ ጌታ ራርቶ ይቅር ይላቸው ዘንድ የእኛንም ኃጢአታችንን ይቅር ይለን ዘንድ ጸልዩ።